የዳዊት መዝሙር ከቁጥር 72 እስከ ቁጥር 76። ልባቸው ለቀና ለእስራኤል እግዚአብሔር እጅግ ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ጥቂት ቀረ። የአመፀኞችን ሰላም አይቼ በኃጥአን ላይ ቀንቼ ነበርና ለሞታቸው ረፍት የለውምና ለመቅሰፍታቸውም ኃይል የለውምና በድካምም ጠላት አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህም ትዕቢት ያዛቸው፣ ኃጢአታቸውንና በደላቸውን ተጎናጸፏት። መቅን ከቅልጥም እንደሚወጣ ኃጢአታቸው ይወጣል። ልባቸውም ከትዕቢት አለፈ። አስበው ከንቱ ነገርን ተናገሩ፣ በአርያምም አመፃን ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውም በምድር ላይ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በአርያምስ በውኑ የሚያውቃለን? ይላሉ። እነሆ እነዚህ ኃጥአን ደስ ይላቸዋል፣ ሁልጊዜም ባለጠግነታቸውን ያጸኗታል። እንዲህም አልኩ፣ በውኑ ልቤን በከንቱ አጸደቅኳትን? እጆቼንም በንጽሕና አጠብኩ። ሁልጊዜም የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችህን ትውልድ በበደልኩ ነበር፣ አውቅም ዘንድ ተቀበልከኝ። ይህ ግን በፊቴ ድካም ነው፣ ፍጻሜያቸውን አውቅ ዘንድ ወደ እግዚአብሔር መቅደስ እስክገባ ድረስ። ነገር ግን ስለ ሽንገላቸው አቆየሃቸው፣ በመነሳታቸውም ጣልካቸው። እንዴት ለጥፋት ሆኑ፣ በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከእንቅልፍ እንደሚነቃ አቤቱ በከተማ ምልክታቸውን ታስነውራለህ። ልቤ ነዷል፣ ኩላሊቴም ቀልጧልና። እኔ የተናኩ ነኝ አላወቅኩምም፣ ባንተ ዘንድ እንደ እንስሳ ሆንኩ። እኔ ግን ዘውትር ካንተ ጋር ነኝ፣ ቀኝ እጄንም ያዝከኝ። ባንተ ምክር መራሃኝ፣ በክብርም ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ካንተ በቀር ምን እሻለሁ? የመድኃኒቴ አምላክ ሆይ ልቤና ሥጋዬ አለቀ። እግዚአብሔር ግን ለዘላለም ዕድል ፈንታዬ ነው። እነሆ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትንም ሁሉ አጠፋሃቸው። ለእኔ ግን እግዚአብሔርን መከተል ይሻለኛል፣ መታመኛዬም በእግዚአብሔር ላይ ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ። መዝሙር 73። አቤቱ ስለምን ለዘወትር ጣልከን? በማሰማሪያህ በጎች ላይ ቁጣህን ለምን ተቆጣህ? አስቀድመህ የፈጠርካትን ማኅበርን የተቤዥካትንም የርስትህን በትር በውስጧ ያደርክባትን የጽዮን ተራራ አስብ። ጠላት በቅዱሳንህ ላይ እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሳ። ጠላቶች በበዓልህ መካከል ተመኩ፣ የማያውቁትንም ምልክታቸው አደረጉ። እንደ ላይኛው መንገድ በዱር እንዳሉ እንጨቶች በገጀሞ በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደስህንም በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በሕዝባቸው አሉ፣ ኑ የእግዚአብሔርን በዓላት ከምድር እንሻር፣ ምልክቱንም አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናውቅም። አቤቱ ጠላት እስከ መቼ ይሳደባል? ስምህንስ ጠላት ሁልጊዜ ያስቆጣዋል። አቤቱ እጅህን ፈጽመህ ለምን ትመልሳለህ? ቀኝህንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት። አንተ የእባቡን ራስ በውሃ ውስጥ ሰበር፣ አንተም የዘንዶውን ራሶች ቀጠቀጥ። ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው። አንተ ፈሳሾቹንና ምንጮቹን ሰነጠቅህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃን ፈጠርክ። አንተ የምድር ዳርቻዎችን ሁሉ ሠራህ። በጋንና ክረምትን አንተ አደረግህ። ይህም ፍጥረትህን አስብ። ጠላት እግዚአብሔርን ተገዳደረው፣ ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የድሆችንም ነፍስ ለዘወትር አትርሳ። ወደ ኪዳንህም ተመልከት፣ የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና። ችግረኛ አፍሮ አይመለስ፣ ድሃና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀሌንም ተበቀል። ሰነፎች ሁልጊዜ የተገዳደሩህን አስብ። የባሪያዎችህን ቃል አትርሳ፣ የጠላቶችህ ኩራት ሁልጊዜ ወደ አንተ ይውጣ። መዝሙር 74። አቤቱ አመሰግንሃለሁ፣ ስምህንም እጠራለሁ፣ ተአምራትህን ሁሉ እናገራለሁ።
ጊዜውን ባገኘው ጊዜ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ። እኔም ምሰሶቿን አጸናሁ። ኃጥአንን አልኳቸው አትበድሉ፣ የሚበድሉትንም አልኳቸው ቀንዳችሁን አታንሱ፣ ቀንዳችሁን እስከ አርያም አታንሱ፣ በእግዚአብሔር ላይ አመፃን አትናገሩ። ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና እግዚአብሔር ፈራጅ ነውና ይህን ያዋርዳል ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚህ አቃዳው፣ ነገር ግን አተላው አልፈሰሰም። የምድር ኃጥአን ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብም አምላክ እዘምራለሁ። የኃጥአንን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ሆነ። በሀገሩም በሰላም ኖረ፣ ማደሪያውም በጽዮን ነው። በዚያም የቀስትን ኃይል ጋሻን ጦርንና ሰልፍንም ሰበረ፣ በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ ሕልምን አለሙ፣ ያገኙት ግን የለም። ሰው ሁሉ ለእጁ ባለጠግነት ነው። የያዕቆብ አምላክ ሆይ ከተግሣጽህ የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ፣ ቁጣህን ማን ይቃወማል? ፍርድን ከሰማይ ታሰማለህ። ምድር ፈራች ዝምም አለች። ልበ የዋሃንን ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፈቃዱ ያመሰግንሃልና ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስዕለትን ሰጡ። በዙሪያውም ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የአለቆችን ነፍስ ያወጣል፣ በምድርም ነገሥታት ዘንድ ያስፈራል። መዝሙር 76 በቃሌ ወደ እግዚአብሔር ጮኽኩ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግሁት፣ እጆቼም በሌሊት በፊቱ ናቸው። ጠላቶቼም አልረገጡኝም፣ ነፍሴ ግን ደስታን አጣች። እግዚአብሔርን አሰብኩት፣ ደስ አለኝም፣ ተናገርኩ፣ ነፍሴም ፈዘዘች። የጠላቶቼን ሁሉ ሰዓቶች አወቅኳቸው፣ ደነገጥኩ፣ አልተናገርኩምም። የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አነበብኩም። በሌሊት ከልቤ ጋር ተጫወትኩ፣ መንፈሴንም አነቃኋት። እግዚአብሔር ለዘላለም በውኑ ይጥላልን? እንግዲህስ ይቅርታውን አይጨምርምን? ለዘላለም ምሕረቱን ስለ ልጅ ልጅ ይቆርጣልን? እግዚአብሔር ይቅርታን ይረሳልን? በቁጣውስ ምሕረቱን ዘጋውን? እነሆ ዛሬ ጀመርኩ አልኩ፣ ልዑል ቀኙን እንደሚያፈራርቅ የእግዚአብሔርን ሥራ አስታወስኩ። የቀደመውን ተአምራትህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አምላክ አንተ ብቻ ነህ። ለሕዝብህ ኃይልህን አሳይሃቸው። የያዕቆብን የዮሴፍን ልጆች ሕዝብህን በክንድህ አዳንካቸው። አቤቱ ውኆች አዩህ፣ ውኆች አይተው ፈሩ። የውኆች ጥልቆች ተነዋወጡ፣ ውኆቻቸውም ጮኹ። ደመናት ድምፅን ሰጡ፣ ፍላጾችህም ወጡ። የነጎድጓድህ ድምፅ በሰረገላ ነበረ፣ መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባህር ውስጥ ነው፣ ፍለጋህም በብዙ ውኆች ነው። ፍለጋህም አይታወቅም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው።